ክብር ለኢየሱስ የዛሬውን መልክቴን የሰጠሁት ራስ ራስን ማሸነፍ የሚል ርዕስ ሰጥቸዋለሁ ክብር ለየሱ ሲሆን ሮሜ ምዕራፍ 6 ቁጥር 11 እስከ 14 አሁን እንዳነበብኩትኝ ጳውሎስ የሮሜን ህዝብ ይመክራቸዋል ይመክራቸዋል ምንድነው ሱ የሚላቹ የሚላቸው ሰውነታችሁን የተቀደሰ መስዋዕት አድርጉ ሰውነታችሁን የኃጢያት መሳሪያ አታድርጉ ሰውነታችሁ የጽድቅ መሳሪያ እንጂ ሰውነታችሁ የኃጢያት መሳሪያ መሆን የለበትም እያለ ይሞግታቸዋል ክብር ለኢየሱስ ሲሆን ምዕራፍ 12 ላይ እዚሁ ሮሜ መጽሐፍ ምዕራፍ 12 ላይ ለእግዚአብሔር ሰውነታችሁ ለእግዚአብሔር የተቀደሰ መስዋዕት አድርጋችሁ ያው መስዋት አድርጋችሁ አቅርቡ እንዳለ አሁን እዚህም ላይ የሚሞግታቸው ብልቶቻችሁን የተቀደሰ የእግዚአብሔር መስዋት አድርጉ ብልቶቻችሁ የኃጢአት መሳሪያ አይሁኑ የጽድቅ መሳሪያ እንጂ የኃጢአት መሳሪያ አይሁኑ እያለ ይሞግታቸዋል ትግል ነው ስጋን ለማስገዛት ብልቶቻችንን የጽድቅ መሳሪያ አድርገን ለማቅረብ ብልቶቻችንን ሰውነታችንን የእግዚአብሔር የጽድቅ መሳሪያ ህያውና ቅዱስ የሆነ መስዋዕት አድርጎ ለእግዚአብሔር ለማቅረብ ትግል ነው ትግል አለ ክብር ለኢየሱስ ይሁን ትግል አለ ማሸነፍ ያለብን ትግል አለ የሰው ህይወት በተለይ የክርስትና ህይወት የትግል ህይወት ነው የትግል ህይወት ነው ለዚህ ነው እዮ ምራፍ ሰባት ቁጥር ላይ የሰው ህይወት በምድር ላይ ብርቱ ተጋድሎ ነው ይላል ክብር ለኢየሱስ ይሁን ህይወት ህይወት ተጋድሎ ነው ህይወት ትግል ነው ለማሸነፍ የሚደረግ ትግል ነው ክርስቲያን ከኑሮ ጋር ይታገላል ሰው ከኑሮ ጋር ይታገላል ሰው ከአጋንንት ጋር ይታገላል ጳውሎስ በኤፌሶን መልእክቱ ውጊያችን ከስጋና ከደም ጋር አይደለም እንደሚል ከአጋንንት ጋር እንታገላለን ከኑሮ ጋር እንታገላለን ደግሞ ከራሳችን ጋር እንታገላለን ከራሳችን ጋር ስጋችንን ለማስገዛት አምልጦ ሊወጣ የሚፈልገውን የአሮጌውን ሰው ባህሪ ለማስገዛት ብልቶቻችንን ለእግዚአብሔር ለማስገዛት ከራሳችን ጋር እንታገላለን እሚገርማችው ከትግሎች ሁሉ የሚከብደው ትግል ከራስ ጋር የሚደረግ ትግል ነው ሰው ከአጋንንት ጋር ይታገላል ሰው ከኑሮ ጋር ይታገላል ሰው ከጤና ጋር ይታገላል ከሁሉ የሚከብደው ትግል ግን ከራሳችን ጋር የምናደርገው ትግል ነው ራሳችንን ለጌታ ለማስገዛት ራሳችንን የተቀደሱ እቃዎች አድርገን ለማቅረብ ራሳችንን እግዚአብሔርን ደስ የሚያሰኝ እግዚአብሔር የሚያሸተው መስዋዕት አድርገን ለማቅረብ ከራሳችን ጋር የምንታገለው ትግል ከትግሎች ሁሉ የሚበልጥ ትግል ነው ከባድ ትግል ነው የሚያሸልምም ትግል ነው ቅዱሳን እግዚአብሔር ደስ የሚለው ሰይጣንን ስናሸንፍ አይደለም እግዚአብሔር ደስ የሚለው ሌላ ነገር ስናሸንፍ አይደለም እግዚአብሔር ደስ የሚለው ራሳችንን ስናሸንፍ ነው ራሳችንን አሸንፈን ስሜታችንን አሸንፈን ፍላጎታችንን አሸንፈን ራሳችንን የተቀደሰ መስዋዕት አድርገን ለእግዚአብሔር ስናቀርብለት እግዚአብሔር ደስ ይለዋል ክብር ለየሱ ይሁን ከትግሎች ሁሉ ነው የሚበልጠው ራስን ለማስገዛት የሚደረግ ትግል አንደበታችን ማማት ሲፈልግ ኖ ይሄ ለእኔ አልተፈቀደም ብለን አንደበታችንን መክታት ልባችን ለመቅናት ሲፈልግ ት ለእኔ ያልተፈቀደም ብለን ሰውነታችንን ስጋችንን እየጎሰምን ራሳችንን ማስገዛት ከባድ ነው ልባችን ሲሸፍት ባየው ነገር ሲወሰድ ይሄ እግዚአብሔርን አያከብርም ብለን ታግለን ልባችንን መመለስ ልባችንን ለእግዚአብሔር ማስገዛት ራሳችንን ማሸነፍ ከባድ ነው ግን አስፈላጊ ነው ክብር ለኢየሱስ ይሁን አስፈላጊ ነው ለዚህ ነው ምሳሌ ምዕራፍ 16 ቁጥር 32 ላይ ስሜቱን የሚገዛም ከተማን በጉልበቱ ከሚይዝ ይበልጣል ይላል ስሜቱን የሚገዛ ራሱን የሚያሸንፍ ከተማን በጉልበቱ ከሚገዛ ይበልጣል ክብር ለኢየሱስ ይሁን ቅዱሳን በዚህ ሰዓት ከውስጣችን አፈት ልኮ ሊወጣ የሚፈልግ የአሮጌው ሰው ባህር የሆነ ከውስጣችን ያለ ከውስጣችን ታምቆ ያለ ካልወጣው እያለ የሚታገል ብዙ ውስጣችን የተደበቀ ስሜት አለ በእግዚአብሔር ቃል እየኮረኮምን በመንፈስ ቅዱስ ኃይል አሸንፈ ነው እዛው ካልያዝ ነው ለመውጣት ጥረት የሚያደርግ ከወጣ ደግሞ ሊያጠፋን የሚችል ከወጣ ሊያፈርሰን የሚችል ከእግዚአብሔር ክብር ሊያስቀረን የሚችል ብዙ ነገር አለ ውስጣችን ክብር ሲሆን። ለዛ ነው ጳውሎስ ብልቶቻችሁን የጽድ መሳሪያ አድርጋችሁ ለእግዚአብሔር አቅርቡ ክብር ለኢየሱስ ይሁን ምን ማለት ነው አይኖቻችን እግዚአብሔርን የማያከብር ነገር ለማየት ሲፈልጉ አይኖቻችንን መክታት ልባችን ቂምና በቀል ሲሞላ ያንን በእግዚአብሔር ቃልና በመንፈስ ቅዱስ በጸሎት ያንን ማጽዳት ክብር ለኢየሱስ ይሁን ጆሮችን የሰወሬ መስማት ሲፈልግ ይሄ አልተፈቀደልኝም ብለን በእግዚአብሔር ቃል ጆሮአችንን መክታት አንደበታችን ሰው ለማማት ሲፈልግ ስለ ሰው ማውራት ሲፈልግ ይሄ ለእኔ አልተፈቀደልኝም አንደበቴን የተቀደሰ ህያው መስዋዕት አድርጌ ለእግዚአብሔር አቀርባለው ብለን አንደበታችንን መክታት ብልቶቻችንን የጽድቅ መሳሪያ አድርገን ለእግዚአብሔር ማቅረብ ማለት ነው እንደነገርኳችሁ ቀላል አይደለም ቀላል አይደለም ግን አስፈላጊ ነው ክብር ለኢየሱስ ይሁን አስፈላጊ ነው አደገኛነቱን እነግራችኋለሁ አሳያችኋለሁ ከእግዚአብሔር ቃል ላይ ግን አስፈላጊ ነው የሚሆነው በትግል ነው ታግለን ነው ዲሲፕሊን ሆነን ነው ክብር ለኢየሱስ ይሁን ተጠንቅቀን ነው ክርስቲያን እንደ አያወራም ክርስቲያን ያገኘውን አያይም ክርስቲያን ያገኘው ቦታ አይውልም ክብር ለኢየሱስ ይሁን ሰውነታችንን የተቀደሰ መስዋዕት አድርገን ብልቶቻችንን የጽድቅ መሳሪያ አድርገን ማቅረብ የምንችለው ዋጋ ያስከፍላል ክብር ለኢየሱስ ይሁን ለዚህ ነው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 26 ላይ ጳውሎስ እንደዚህ ይላል ስለዚህ እኔ ግብ እንደሌለው ሰው በከንቱ አሮጥም ደግሞም ነፋስን እንደሚጎስም ሰው እንዲያው አልታገልም ይልና ቁጥር 27 ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩ እንዲገዛልኝ አደርገዋለሁ ሰውነታችን መጎሰም አለበት ሰውነታችን መጎሰም አለበት ክብር ለኢየሱስ ሲሆን መታገል አለብን ራሳችንን ለእግዚአብሔር የጽድቅ አድርገን ለማቅረብ ራሳችንን ሕያውና ቅዱስ መስዋዕት አድርገን ለእግዚአብሔር ለማቅረብ መታገል አለብን ከራሳችን ጋር መታገል አለብን ከልባችን ጋር መታገል አለብን ደስ የሚል ነገር ቢሆን እንኳን ለመስማት የሚያጓጓ ነገር ቢሆን እንኳን የሚያረክሰን ከሆነ ያንን ነገር ታግለን ማስወገድ መቻል አለብን ክብር ለኢየሱስ ይሁን እግዚአብሔርን ደስ የሚያሰኝ መስዋዕት ማለት አሁን እንደነገርኳቸው የሚያጓጉንን ነገሮች ከውስጣችን ሊወጡ የሚፈልጉ ግን የሚያረክሱንን ነገሮች እምቢ ብለን ስንተው እምቢ ብለን ራሳችንን ለእግዚአብሔር ስንለይ ያ እግዚአብሔርን ደስ የሚያሰኝ መስዋዕት ነው ክብር ለኢየሱስ ይሁን አንድ በጣም ደስ የሚለኝ እግዚአብሔር ቃል አለና ኢዮብ ምን አለ ኢዮብ ምዕራፍ 31 ቁጥር 1 ላይ ቆንጆይቱን ላለማየት ከአይኖቼ ጋር ኪዳን አደረኩ የሚል ቃል አለ ቆንጆይቱን ላለማየት ከአይኖቼ ጋር ኪዳን አደረግኩ ክብር ለኢየሱስ ይሁን አይቼ እግዚአብሔርን ከምበድል አይቼ እግዚአብሔርን ከማሳዝን ከአይኖቼ ጋር ኪዳን አደረግኩ ክብር ለኢየሱስ ይሁን ትግል አለው ትግል አለው ግን ደግሞ አስፈላጊ ነው ክብር ለኢየሱስ ይሁን በዚህ ዘመን አሁን ባለንበት ዘመን በእኛና በእግዚአብሔር ክብር መካከል ያለ በእኛና ሊገለጥ ባለው የእግዚአብሔር ክብር መካከል ያለ ትልቅ ተራራ ምንድን ነው ብላችሁ ብጠይቁኝ ውስጣችን ያለ ስሜታችን ውስጣችን ያለ ፍላጎታችን ያልተገራ ፍላጎት እግዚአብሔር የማይከብርበት ፍላጎት እግዚአብሔርን የማያከብር ፍላጎት የእግዚአብሔርን ክብር እንዳና ያደረገን የእግዚአብሔር ሐሳብ በህይወታችን እንዳይገለጥ ያደረገ እንጸለያለን እግዚአብሔር ይሄንን ተራራ እንዲያፈርሰው ሌላ ነገር አይደለም ቅዱሳን በእኛና በእግዚአብሔር መካከል በእኛና እግዚአብሔር ሊያሳየን በፈለገው መካከል የእግዚአብሔርን ክብር እንዳናይ የእግዚአብሔርን ክብር የተጠማነውን የእግዚአብሔር ክብር እንዳናይ ያደረገን ውስጣችን እኛ ውስጥ ያለ ስሜትና ፍላጎት ነው ጳውሎስ የሚለው ይሄንን ፍላጎት ይሄንን ስሜታችሁን እየጎሰማችሁ ራሳችሁን ለእግዚአብሔር አስገዙ ክብር ለኢየሱስ ሲሆን ትንሽ ነገር ላሳያችሁ እዚህ ውስጣችን ያለ ስሜት ምን ያህል ፓወር እንዳለው ላሳያችሁ ውስጣችን ያለ ስሜት ያልተገራ ስሜት ያልተገራ ስሜት ያሮጌው ሰው የሆነ ማንነት ካልገራ ነው ምን ያህል ፓወር እንዳለው ላሳያችው ለምሳሌ አንድ ይሄ ስሜት ውስጣችን ያለው ያልተገራው ስሜት መጽሐፍ ቅዱስ ከዲያብሎስ እንደሚበልጥ ይነግረናል ውስጣችን ያለው ስሜት የሚጎዳንን ያህል ዲያብሎስ አይጎዳንም እደግመዋለሁ መጽሐፍ ቅዱስ ውስጣችን ያለው የስጋ ፍላጎት ውስጣችን ያለው ስሜት እግዚአብሔርን የማያከብረው ክፉ የሆነ ስሜት እንደ ቅናት እንደ ምቀኝነት እንደ ዝሙት እንደ ስካር እንደ ገንዘብን መውደድ እንደ ውሸት እንደ ሀሜት ያሉ ውስጣችን የታመቁ ነገሮች የሚያደርሱብንን ክፋት ያህል ዲያብሎስ ክፋት አያደርስብንም ለምሳሌ ለምሳሌ ያዕቆብ ምዕራፍ አራት ቁጥር ሰባት ላይ እንዲህ የሚል ቃል አለ ዲያብሎስን ተቃወሙት ከእናንተም ምን ይላል ይላል ይሸሻል ዲያብሎስን ተቃወሙት ከናንተም ይሸሻል ይልና ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ግን ከወጣትነት ክፉ ምኞት ምንበል ሽሽ አያችሁ ዲያብሎስ እንቃወመዋለን ይሸሻል ውስጣችን ያለ የወጣትነት ምኞት ግን እኛነን ምን ክብር ለኢየሱስ ይሁን ውስጣችን ያለ ምኞት የወጣትነት ምኞት አብዛኛውን ጊዜ የወጣትነት ምኞት ሲባል ዝሙት ብቻ ነው የሚታሰበው ግን ሌሎቹም ነገሮች እንደ ቅናት ያሉ እንደ ምቀኝነት ያሉ እንደ ውሸት ያሉ እንደ ትዕቢት ያሉ ውስጣችን ያለ እግዚአብሔርን የማያከብር ነገር ውስጣችን ያለ እግዚአብሔርን የማያከብር ነገር ከዲያብሎስ በላይ ክርስቲያኖችን ሊያፈርስ የሚችለው ዲያብሎስማ ስልጣን የለውም ዲያብሎስማ አቅም የለውም አሁን እንዳነበብ ነው ዲያብሎስን ተቃወሙት ምን ይላል ከእናንተም ይሸሻል ዲያብሎስን እንቃወሙ ይሸሻል ውስጣችን ያለው ምኞት ግን ውስጣችን ያለው ፍላጎት ግን ከሱ ምንበሉ ነው የሚለው ሽሹ ነው የሚለው እግዚአብሔር አምላክ ይርዳን ውስጣችን ያለም ቅዱሳን እግዚአብሔር ካሰበልን ነገር ሰይጣን አያስቀረንም እግዚአብሔር ካሰበልን ነገር ሰይጣን አያስቀረንም እግዚአብሔር ካሰበልን ነገር ግን ውስጣችን ያለ ያልተገራው ማንነታችን ግን ሊያስቀረን ይችላል ክብር ለኢየሱስ ይሁን ሌላ ልጨምርላችሁ መሳፍንት ምዕራፍ 13 ቁጥር አንድ ላይ አንድ ታሪክ እናቃለን ይሄ ታሪክ ምንድነው ሱ የሳምሶን ታሪክ ነው መሳፍንት ምዕራፍ 13 ቁጥር 1 ላይ እንዳለ 1ራ3ትና 14 ስታነቡት እስራኤል ለአርባ ዓመት በፍልስጤም ባርነት ውስጥ እንደነበረች ይነግረናል ፍልስጤም ለአርባ 0 ዓመት እስራኤልን ባሬ አድርጎ ያዛቸው ሳምሶን የተወለደው ይሄንን የእስራኤልን ቀንበር ሊሰብር ነው ሳምሶን ከተወለደ በኋላ አይደለም እስራኤሎችን ነፃ እንዲያወጣ የተነገረው ሳምሶን የተወለደበት ሳምሶን የተፈጠረበት ምክንያት እንኳን ምንድነው ነው ብላችሁ ስትጠይቁ እስራኤልን የእስራኤልን ቀንበር እንዲሰብር እስራኤልን ነፃ እንዲያወጣ ቁጥር አንድ እንደዚህ ይላል እስራኤላውያንም እንደገና በእግዚአብሔር ፊት ክፉ ድርጊት ፈጸሙ ስለዚህም እግዚአብሔር በፊልስጤማዋን እጅ አርባ ዓመት እንዲገዙ አሳልፎ ሰጣቸው ሄ የተባለ ከዳን ወገን የተወለደ አንድ የጻረ ሰው ነበረ ሚስቱን መካን ስለነበረች እያለ ይቀጥልና ወርዶ ቁጥር አምስት ላይ እንደዚህ ይላል ትጸንሻለሽ ወንድ ልጅም ትወልጃልሽ በራሱም ላይ ምላጫ አይደርስበትም ልጁ ከእናቱ ማዕፀን ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየ ይሆናል እስራኤልንም ከፍልስጤማኖች እጅ መታደግ ይጀምራል ልጁ የተወለደበት ሳምሶን የተወለደበት አላማ ራሱ ቀንበር ለመስበር ነው የተፈጠረበት አላማው ራሱ እስራኤልን ነፃ ለማውጣት ነው ሳምሶን እግዚአብሔር ለዚህ የለየው ለዚህ የፈጠረው ሰው ነው ሳምሶን ችግር የለበትም አንበሳ ሲያገኝ አንበሳውን ይገነጣጥላል አንድ የፍልስጤም ሚሊተሪ ሲመጣበት የአህያ መንጋጋ አንስቶ ድራሻቸውን ያጠፋል አንበሳ የገነጠለው ሳምሶን አንድ ሺ የፍልስጤም ወታደር ባህያ መንጋጋ የጨረሰው ሳምሶን አንድ ከተማ ውስጥ ሲገባ በሩን ሲዘጉበት የበሩ በሩን ከነመቃኑ ተሸክሞ እስከ ኮረብታው ጫፍ ድረስ ወጥቶ ጣለው ይላል ይሄንን የሚያክል አቅም የነበረው ሳምሶን እግዚአብሔር ከፈጠረው ነገር እግዚአብሔር ከፈጠረለት እግዚአብሔር ካዘጋጀለት ክብር በምን ጎደለ ብለን ስናጠና ውስጡ ያለውን ስሜት አይገዛም ነበረ ሳምሶን ሳምሶን ውስጡ የነበረውን ውስጣችን ያለው ነገር ከአንበሳ ይበልጣል ማለት ነው አንበሳ የገነጠለው ሳምሶን የጣለው የአንድ ከተማ ሚሊተሪ የፊልስጤም ሚሊተሪ ያልቻለው ሳምሶን ለምን ወደቀ ብለን ስናስብ ሳምሶን ራሱን አይገዛም ነበረ ውስጡ ያለች ትንጥዬ ትንሽ የምትመስል ትንሽ የምትመስል ግን ያልታከመች ትሪት ያልተደረገች አመል የስጋ ፍላጎት ሳምሶንን እግዚአብሔር ካዘጋጀለት ክብር አስቀረችው እግዚአብሔር ካዘጋጀለት ክብር አስቀረችው ሳምሶን ያያትን ሴት ይወዳል ሄዳችው እንደውም ስታነቡት 14 እና 15ን ሴተኛ አዳሪ አገኘና ገብቶ አደረ ይላል ማታ ያያትን ሴት ጠዋት ካላጋባችሁኝ ይላል አባቱ ቢመክረው እናቱ ብትመክረው እጅ ጥቅት የምትመስል ነገር ከአንበሳና ከአንድ ሺህ የፍልስጤም ጦር በልጣ ሳምሶንን ጣለችው ሳምሶን የተፈጠረው ነፃ ለማውጣት ነበር ሳምሶን የተፈጠረው ቀንበር ለመስበር ነበር እጅን የምታክል ነገር ያልታከመች ውስጡ የነበረች የስጋ ፍላጎት ሳምሶንን ጣለችው ህልሙ እያለ ጣለችው እግዚአብሔር የነገረው ነገር እያለ ጣለችው ቅዱሳን በኛና እግዚአብሔር ባሰበልን እግዚአብሔር በነገረን መካከል አጋንንት አይገባም የሚገባ ውስጣችን ያለ ያልታከመ ፍላጎታችን ውስጣችን ያለ ትሪት ያልተደረገ ፍላጎታችን ውስጣችን ያለ ሳምሶንን ብዙ የሚጠብቀው ሰው ነበረ እናቱ ትታቃለች መልአኩ ለእናቱ ነግሯታል አባቱ ያቃል ሳምሶንን ብዙ የሚጠብቀው ሰው ነበረ ብዙ በባርነት ውስጥ ያሉ በቀንበር ውስጥ ያሉ የሚያዝኑ አቅም የሌላቸው ጉልበት የሌላቸው መንገዱን የማያውቁ ሳምሶን መንገዱን ያውቃል አቅም አለው ጉልበት አለው አመል ግን እችን የምታክል ትንሽ የምትመስል አመል ውስጡ የነበረች ቶሎ ያልታከመች ቶሎ ያልተፈወሰች ያልተናዘዘባት ጊዜ ጠብቃ ገደለችው እንደዚህ ይላል መሳፍት ምዕራፍ 16 ቁጥር 19 ደሊላ ሳምሶንን በጭኗ ላይ አስተኛ አስተኝታ እንቅልፍ እንዲወስደው ካደረገች በኋላ አንድ ሰው ጠርታ ሰባቱን የፀጉር ቆንድላዎች አስላጨቻቸው እርሷም ታስጨንቀው ጀመር ይልና ኃይሉም ተለየው ኃይሉም ተለየው ለተፈጠረለት ነገር ነፃ ሊያወጣ የተፈጠረ ሰው ቀንበር ሊሰብር የተፈጠረ ሰው አንበሳ ያልበገረው ሰው አንበሳ ያላቆመው ሰው የአንድ አገር ሚሊተሪ ያላቆመው ሰው ያልታከመች እችን የምታክል ጥቂት የምትመስል ገደለችው አስረው ወሰዱት ነፃ ሊያወጣ የነበረ ቀንበር ሊሰብር የነበረ ባርነትን የባርነትን ቀንበር ሊሰብር የነበረ ባሪያ ሆነ አይኑን አወጡት ባሪ ያደረጉት ግን የሚጠብቁት ሰዎች ነበሩ ሳምሶን ነፃ ያወጣናል ብለው ተስፋ የሚያደርጉ ሰዎች ነበሩ አንበሳ ያላቆመው ሰው የአንድ ሀገር ሚሊተሪ ያላቆመው ሰው ጥቂት የምትመስል ትንሽ የምትመስል ውስጡ ያለች የስጋ ፍላጎቱ ጣለችው አሁንም ቅዱሳን በእኔና እግዚአብሔር ባዘጋጀልኝ በእናንተና እግዚአብሔር ባዘጋጀላችሁ ክብር በተፈጠርንበት እና በኛ መካከል ሴጣን አይገባም ክፎች አይገቡም ሟርተኞች አይገቡም አስማተኞች አይገቡም አይችሉም ውስጣችን ያለ ያላከም ነው ያልተናዘዝ ነው ለእግዚአብሔር ያላስገዛናቸው ብልቶች ካሉን ግን እነሱ ይገባሉ እነሱ ያስቀሩናል ምንም አትጠራጠሩ እነሱ ያስቀሩናል ሳምሶን የተፈጠረው ሳምሶን ከተፈጠረ በኋላ አይደለም የተነገረው ሳምሶን የተፈጠረው ራሱ ለዚህ ስራ ነው ሳምሶንን አስቀርተውታል ማንም አያስቀረንም ውስጣችን ያለ ግን ቅናት ሊሆን ይችላል ምቀኝነት ሊሆን ይችላል ትዕቢት ሊሆን ይችላል ቁጣ ሊሆን ይችላል እግዚአብሔርን አለመፍራት ሊሆን ይችላል ውሸት ሊሆን ይችላል ገንዘብን መውደድ ሊሆን ይችላል ዛሬ ትንሽ የምትመስል ነገር ካላከምናት ካላወጣናት ተናዘን በእግዚአብሔር ፊት ሆነን ይህንን ነገር ካላስወገድን ከእግዚአብሔር ክብር ያስቀረናል ከእግዚአብሔር ክብር ያስቀረናል ከዲያብሎስ እንደሚበልጣየን አየን ዲያብሎስን ሽሹ አይልም የእግዚአብሔር ቃል ተቃወሙት ይሸሻል ነው ከእንደዚያ ያለ ነገር ግን ሽሹ ነው የሚለው ማየት የሌለብንን ነገር ማየት የለብንም ዘረኝነት የሚያስቸግረን ከሆነ ዩቲዩብ ላይ መሄድ የለብንም አንዳንድ የአጋንንት አንደበት ያላቸው ሰዎች ያወሩትን ስንሰማ ውስጣችን የሚቀየር ከሆነ መስማት የለብንም ለዛ ነው ዳዊት ኮረዳይቱን ላለማየት ከአይኖቼ ጋር ኪዳን አደረግኩ የምትሰሙት ነገር የሚረብሻችሁ ከሆነ ከጆሮአችሁ ጋር ኪዳን አድርጉ የምታዩት ነገር የሚረብሻችሁ ከሆነ ከአይናችሁ ጋር ኪዳን አድርጉ ራስን መግዛት ራስን ማሸነፍ ከማንኛውም ነገር በላይ ዲሲፕሊን ይፈልጋል ክብር ለኢየሱስ ይሁን ጥቂት የምትመስለው ነገር እንዳታስቀረን ጥቂት የምትመስለው ነገር ዛሬ ችላ ያልናት ዛሬ ያላስተዋልናት ቦታ ያልሰጠናት ጥቂት የምትመስለው መንፈስ ቅዱስ ግን ደጋግሞ ወደ አይምሯችን የሚያመጣት ደጋግሞ የሚጠቁመን ሰዎች የሚጠቁሙን መንፈስ ቅዱስ የሚነግረን ደጋግሞ የሚነግረን አሁን እሱን ነገር ከውስጣችን ካልነቀልን ከሱ ነገር ካልተመለስን ያቺ ነገር አድጋ ትገድለናለች ትጥለናለች ከእግዚአብሔር ክብር ታጎድለናለች ከጓጓንለት ከተፈጠርንለት ክብር ለኢየሱስ ይሁን በእኛ የሚድኑ ብዙዎች አሉ እኛ ስንወድቅ ብቻችንን አደለም የምንወድቀው ከእግዚአብሔር ክብር ስንጎድል ብዙ የሚጠብቁን ሳምሶንን የሚጠብቁት ነበሩ እኮ አርባ ዓመት የአርባ ዓመት ቀንበር ይሰብራል የተባለ ሰው በጥቂት ነገር በትንሽ ነገር ከግቡ ጎደለ እግዚአብሔር ይጠብቀን ከዚህ እሺ ቶሎ ቶሎ ጨርሳለሁ ግን ምን እናድርግ እስኪ አሁን ይሄንን ለማስወገድ ራሳችንን ለመግዛት ይሄ ውስጣችን ያለው ነገር አንቆ እንዳይገድለን ምን እናድርግ የእግዚአብሔር ቃል ሁለተኛ ጢሞቴዎስ ምዕራፍ አንድ ቁጥር ሰባት ላይ እንደዚህ ይላል እግዚአብሔር እና የፍቅር ራስንም የመግዛት መንፈስ እንጂ የፍራት መንፈስ አልሰጠንም ይላል የተሰጠን መንፈስ ራስን የመግዛት መንፈስ ነው ውስጣችን ያለው መንፈስ ቅዱስ ራሳችንን እንድንገዛ የሚያስችለን መንፈስ ነው ክብር ለኢየሱስ ይሁን ይሄንን መንፈስ ልናዳብረው ይገባል ከዚህ መንፈስ ጋር ጥሩ የሆነ ሪሌሽንሽፕ ሊኖረን ይገባል ክብር ለኢየሱስ ይሁን ራሳችንን እንድንገዛ ይሄንን መንፈስ ማስተናገድ አለብን የሚለንን መስማት አለብን ክብር ለኢየሱስ ይሁን እግዚአብሔር ራስን የመግዛት መንፈስ ነው የሰጠን ውስጣችን ያለው የእግዚአብሔር መንፈስ ከታዘዝ ነው ራሳችንን እንድንገዛ ብልቶቻችንን የተቀደሱ መስዋዕቶች አድርገን ለእግዚአብሔር እንድናቀርብ አቅም የሚሰጠን የእግዚአብሔር መንፈስ ውስጣችን አለ ይሄንን መንፈስ ግን ማሳደግ መቻል አለብን ይሄንን መንፈስ መስማት መቻል አለብን ይሄ ውስጣችን ያለው የእግዚአብሔር መንፈስ የሚያስተምር መንፈስ ነው የእግዚአብሔር መንፈስ የሚያስተምር መንፈስ ነው ክብር ለኢየሱስ ይሁን ሲያስተም አንድ ነገር ቆይ ላሳያችሁ ራእይ ምዕራፍ ሁለት ቁጥር ሀያ ላይ እንዲህ የሚል ቃል አለ ስለ ኤልዛቤል ሲናገር አገልጋዮቼን ያሴሰነች ለጣኦት የተሰዋውን እንዲበሉ ያደረገች በትምህርቷ በትምህርቷ አገልጋዮቼን ያሴሰነች አደለም ለጣዖት የተሰዋውን እንዲበሉ ያደረገች የንሳ ጊዜ ሰጥቻታለሁ ካልተመለሰች ባአልጋ ላይ ጥላት አለው ልጆቿም ይሞታሉ ይላል በትምህርቷ አገልጋዮቼ እንዲሴስኑ ያደረገች አያችው አሁን የኤልዛቤል እሱ? ሥራዋ ብትሉ ካራክተራችንን ነው የምትቀይረው ሁን የኤልዛቤል መንፈስ ምንድነው የሚያደርገው ላይፍ ስታይላችንን ኃጢአት እንድንለማመድ ነው የሚያደርገው በትምህርቷ ኃጢአት እንድንለማመድ ታደርጋለች ለምሳሌ ዝሙት ቀላል ነገር እንደሆነ ወሬ ማውራት ቀላል ነገር እንደሆነ የሚለው አገልጋዮቼን ነው የሚለው ቤተ ክርስቲያን ውስጥ ሰዎች እግዚአብሔርን እንዳይፈሩ እንዳይቀደሱ ላይፍ ስታይላቸውን መቀየር ነው የኤልዛቤል ስራ ለምሳሌ ስለ ሰው ሰዎች ሲያወሩ ሰው ሲያሙ እንዲደሰቱ ቀላል እንዲሆን በትምህርቷ ኤልዛቤል የሰዎቹን ካራክተር ትቀይርና የተቀየረውን ሰው አምጥተን ብንጸልይለት ጮሆ የሚወጣ ነገር ላይኖር ይችላል የዛ ሰው ካራክተር ግን ተቀይሯል የዛ ሰው ባህሪ ተቀይሯል የዛ ሰው ላይፍ ስታይሉ ተቀይሯል ኃጢአት ቀላል ነገር ነው ለዛ ሰው ብልቶቹ አልተገዙም ብልቶቹ የሀጢአት መሳሪያዎች ናቸው ኤልዛቤል በትምህርቷ ያበላሸችው ማንነት የሚቀናው መንፈስ ቅዱስ በሚያስተምረን ትምህርት ነው ክብር ለኢየሱ ሲሆን መንፈስ ቅዱስ እግዚአብሔር የሰጠን ውስጣችን ያለው መንፈስ የያስም መን ነየሚያስተምር መንፈስ ነው ስለዚህ በኤልዛቤል ትምህርት የጠመመ ማንነት የሚቃናው ውስጣችን ያለው የእግዚአብሔርን መንፈስ ስንሰማው ስናዳምጠው ይሄ ትክክል አይደለም ይለናል ትክክል አይደለም ሲለን ስንተወው ትክክል አይደለም ያለንን ነገር ስንተወው ስለ ሰው ማውራት በጣም ጓጉተን ሳለ ይሄ ሀሜት ነው የሚል ነገር የእግዚአብሔር መንፈስ ለልባችን ሲናገረን ስናቆም ክብር ለኢየሱስ ይሁን የተበላሸው ማንነታችን እየተስተካከለ ይመጣል ማለት ነው ክብር ለኢየሱስ ይሁን ይቅርታ ክብር ለኢየሱስ ይሁን ስለዚህ እግዚአብሔር የሰጠን መንፈስ ራስን የመግዛት መንፈስ ነው የእግዚአብሔር መንፈስ ያስተምረናል ቅዱሳን የእግዚአብሔር መንፈስ ያስተምረናል ግን ልንሰማው ይገባል ተዉ ሲለን ልንሰማው ይገባል ይሄ ትክክል አይደለም ሲለን ልንሰማው ይገባል ልንዋሽ ስንል የእግዚአብሔር መንፈስ ሲወቅሰን ልንሰማው ይገባል ክብር ለኢየሱስ ይሁን ሌላ ደግሞ ምንድነው እሱ ማድረግ ያለብን ወደ እግዚአብሔር በጾምና በጸሎት መጮህ ይኖርብናል እግዚአብሔር ያለበት ነገር ያልተስማማውን ሰው ሊረዳ ይመጣል በማንኛውም አይነት ህይወት ውስጥ እንሁን በማንኛውም አይነት ችግር ውስጥ እንሁን በማንኛውም አይነት ኃጢአት ውስጥ እንሁን ያለንበት ነገር ካልተስማማንና እጃችንን ከፍ አድርገን እግዚአብሔር እንዲረዳን ከለመንን እግዚአብሔር ሊረዳን ይመጣል ክብር ለኢየሱስ ይሁን ያሉበት ነገር ያልተመቻቸውን ሰዎች እግዚአብሔር ሊያድን ይመጣል እግዚአብሔር ሊረዳ ይመጣል ክብር ለኢየሱስ ይሁን ያሉበት ነገር የሚጠየፉ ሰዎች ያለንበትን ነገር ስንጠየፍ ይሄ ያለውበት ነገር አይመጥነኝም ስንል የኔ ልብ እኮ የንጉሱ ማደሪያ ነው ስንል ወደ እግዚአብሔር ስንጮ እግዚአብሔርን እርዳታ ስንለምን እግዚአብሔር ሊረዳን ይመጣል እግዚአብሔር ሊያነሳን ይመጣል ማቴዎስ ምዕራፍ 14 ቁጥር 30 ላይ ጴጥሮስም ከጀልባው ወርዶ በውሃው ላይ የተራመደ ወደ ኢየሱስ አመራ ነገር ግን የነፋሱ ኃይል ባየለ ጊዜ ፈራ መስጠምም ሲጀምር ጌታ ሆይ አድነኝ ብሎ ጮኸ ይላል ክብር ለኢየሱስ ይሁን ሐሜት ሊያሰጥመን ነው ብለን ስንጮ ዝሙት ሊያሰጥመን ነው ብለን ስንጮ የገንዘብ ፍቅር ሊያሰጥመን ነው ብለን ስንጮ ድራግ ውስጥ ያለ ነገር ሊያሰጥመን ነው ብለን ስንጮ የእግዚአብሔር እጅ ትመጣለች ክብር ለኢየሱስ ይሁን የእግዚአብሔር እጅ ትመጣለች እግዚአብሔር ያሉበት ነገር ያልተስማማቸው የሚያደርጉት ነገር ኃጢያት እንኳን ቢሆን ነውር እንኳን ቢሆን እግዚአብሔር ከዛ ውስጥ እንዲያወጣን ስንጮ በማናቀው መልኩ እግዚአብሔር ካለንበት ነገር ውስጥ ያወጣናል ክብር ለየሱ ሲሆን ግን ያለንበት ነገር ሊያስጠላን ይገባል ላይፍ ስታይላችን መሆን የለበትም ማጥያት ላይፍ ስታይላችን መሆን የለበትም እኛ የንጉስ ቤተ መቅደሶች ነን እኛ የሰራዊት ጌታ የእግዚአብሔር ቤተ መቅደሶች ነን ቤተ መቅደሱ ልናቆሽሽ አይገባንም ክብር ለየሱ ሲሆን። ቤተ መቅደሱ ልባችንን ልናቆሽሽ አይገባንም ይሄ የንጉስ ማደሪያ ነው የኢየሱስ ማደሪያ ነው የመንፈስ ቅዱስ ማደሪያ ነው ክብር ለኢየሱስ ሲሆን ስለዚህ የሚታገሉትን ከኃጢአት ጋር የሚታገሉትን ከኃጢአት ጋር የሚፋለሙትን እግዚአብሔር ሊረዳ ይመጣል የሚፋለሙትን እኔ ይሄንን ማድረግ አይገባኝም እኔ በዚህ አይነት የኑሮ ህይወቱ መኖር አይገባኝም እያለ ቀንና ጠዋት የሚጮኸውን የእግዚአብሔር እጅ ልትረዳ ትመጣለች ክብር ለኢየሱስ ይሁን ኢብራውያን ምዕራፍ 12 4 ላይ ከኃጢያት ጋር ስትታገሉ ገና ደማችሁን እስከ ማፍሰስ ድረስ አልተቃወማችሁም ይላል ክብር ለኢየሱስ ይሁን መቃወም አለብን ደማችንን እስከ ማፍሰስ ድረስ ከኃጢያት ጋር መታገል አለብን ይሄ የኔ አይደለም ይሄ የኔ ስፍራ አይደለም ክብር ለኢየሱስ ይሁን የሚታገሉትን ብልቶቻቸውን ለማስገዛት የሚታገሉትን እግዚአብሔር ሊረዳ ይመጣል ክብር ለየሱ ይሁን አንደኛው መንፈስ ቅዱስን መስማት አለብን መንፈስ ቅዱስ አስተማሪ ነው የሚያስተምር መንፈስ ነው በሌላ ነገር የጠመመ ማንነት ቢኖረን እንኳን መንፈስ ቅዱስ በትምህርቱ ያቀናልናል ውስጣችን እግዚአብሔር የሰጠን መንፈስ ራስን የመግዛት መንፈስ ነው ክብር ለየሱ ሲሁን ራስን የመግዛት መንፈስ እግዚአብሔር ሰጥቶናል ክብር ለኢየሱስ ሲሁን ይሄ መንፈስ ሲነግረን ይሄ ትክክል አይደለም ሲለን ተመለስ ሲለን እንዲ አይደረግም ሲለን ይህንን መንፈስ ኢግኖር ማድረግ የለብንም ይህንን መንፈስ ከሰማ ነው ይሄ መንፈስ ይመልሰናል ክብር ለኢየሱስ ሲሁን ራሳችንን ገዝተን ለእግዚአብሔር ሕያው መስዋዕት ለማድረግ ራሳችንን መግዛት ክብር ለኢየሱስ ሲሁን ራሳችንን መግዛት አንድ ስፍራ ለአንብብና ጨርሳለሁ እንደዚህ ይላል ማቴዎስ ምዕራፍ 18 ቁጥር 22 ላይ ኢየሱስ ስለ እኛ ራሱን ገዝቷል። እኔና እናንተን ለማዳን እኔና እናንተን አሁን ያለንበት ሁኔታ አሁን ያለንበት ስፍራ ጋር እንድንደርስ ከና አብርሃም ከነ ይስሐቅ ጋር በአንድ ገበታ ላይ እንድንቀመጥ በአብ ፊት ሞገስ እንዲኖረን በአብ ፊት ንጹህ ሆነን እንድንገኝ ቆሻሻው የጽድቅ ልብሳችን ከላያችን ላይ እንዲወልቅ ኢየሱስ ስለኛ ራሱን ገዝቷል ማቴዎስ ምዕራፍ 18 ቁጥር 22 እንደዚህ ይላል 19 ጀምር ይላል እንደዚህ ይላል በዚያን ጊዜ ሊቀ ካህናቱ ኢየሱስን ስለ ደቀ መዛሙርቱና ስለ ትምርቱ ጠየቀው ኢየሱስም እንዲህ ሲል መለሰለት እኔ ለዓለም በግልጽ ተናግሬያለሁ አይሁድ በተሰበሰቡበት ሙክራ በቤተ መቅደስም ሁል ጊዜ አስተምር በስውር የተናገርኩት ነገር የለም ለምን እኔን ትጠይቀኛለህ የሰሙኝን ጠይቃቸው እነሆ የተናገርኩት እነርሱ ያውቃሉ አለው ኢየሱስ ቁጥር 22 ኢየሱስም ይህን በተናገረ ጊዜ አጠገቡ ቆመው ከነበሩት ሎሌዎች አንዱ ለሊቀ ካህናቱ የምትመልሰው እንዲህ ነው ብሎ በጥፊ መታው ቁጥር 23 ኢየሱስም ክፉ ተናግሬ ከሆነ ክፉ መናገሬን መስክር እውነት ከተናገርኩ ለምን ትመታኛለህ አለው ክብር ለኢየሱስ ሲሆን ኢየሱስ ስለኛ ታግሷል ኢየሱስ ስለኛ ራሱን ገዝቷል እኛ ሰው እንድንሆን ስለኛ ኢየሱስ ራሱን ገስቷል ይሄ ልቀ ካህን እግዚአብሔርን ተማታ እግዚአብሔር ወልድን ኢየሱስን መታው ኢየሱስ ራሱን ገዛ መስቀሏጋ ደርሶ እኔና እናንተ እንድንወለድ ኢየሱስ ራሱን ገዛ ለምን ትመታኛለህ አለው ለምን ትመታኛለህ ሊቀ ካህኑ የመታው ጠባቂ የሊቀ ካህኑ ጠባቂ የመታው እግዚአብሔርን ነው እግዚአብሔር ወልድን የመታው ኢየሱስን የመታው ኢየሱስ ለምን ትመታኛለህ ለምን ስለ እኔና ስለ እናንተ ኢየሱስ ራሱን መግዛት ነበረበት ኢየሱስ ራሱን ማሸነፍ ነበረበት ክብር ለኢየሱስ ይሁን ሮሜ ምዕራፍ 12 ቁጥር 1 እና 2 ናም ጨርሳለሁ እንደዚህ ይላል እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር እርግራህ የለምናችኋለሁ ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው መልካም ደስ እና ፍጹም የሆነውን የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን አለምት ትም ኢየሱስ ስለ እኛ ታግሷል ኢየሱስ ስለ እኛ ራሱን ገዝቷል እኛ ስለ እሱ ራሳችንን ለእሱ ደስ የሚያሰኝ ህያው መሥዋዕት አድርገን ለማቅረብ ራሳችንን እንገዛለን ያ ሰው በጥፊ ሲመታው አስቡት እስኪ ምን አደረኩ እኛ ብልቶቻችን ለእግዚአብሔር ህያው መስዋዕት አድርገን ለማቅረብ ራሳችንን እንገዛለን እስኪ ራሳችንን እንጠይቅ ምንድን ነው ውስጣችን ያለው ምንድን ነው እሱ እግዚአብሔርን የማያከብር ነገር ውስጣችን እየጮኸ ያለው ነገር እሱን በመተው ሰውነታችንን ለእግዚአብሔር ህያው መስዋዕት አድርገን ማቅረብ እንችላለን እግዚአብሔር አምላክ ይርዳን ኢየሱስ ስለኛ ራሱን ገስቷል ደግም ያነባዋለሁ በዚያን ጊዜ ሊቀ ካህናቱ ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው ኢየሱስም እንዲህ ሲል መለሰለት እኔ ለዓለም በግልጽ ተናግር ያለሁ አይሁድ በተሰበሰቡበት ሙክራ በቤተ መቅደስ ሁሉ ጊዜ አስተምር ያለሁ በስውር የተናገርኩት የለም ለምን ትጠይቀኛለህ የሰሙኝን ጠይቃቸው እነሆ የተናገርኩት እነርሱ ያውቃሉ የኢየሱስም ይህን በተናገረ ጊዜ አጠገቡ ቆመው ከነበሩት ሎሌዎች አንዱ ለሊልቃ ካህናቱ የምትመልሰው እንዲህ ነውን ብሎ በጥፊ መጣው ኢየሱስም ክፉ ተናግሬ ከሆነ ክፉ መናገሬን መስክር እውነት ከተናገርኩ ግን ለምን ትመታኛለህ አለው ክብር ለኢየሱስ ይሁን ጌታ ስለኛ ራሱን ገስቷል ኢየሱስ ስለኛ ራሱን ገዝቷል እኛ ስለሱ ራሳችንን እንግዛ አንድ ነገር ውስጣችን ያለ ልባችን ውስጥ ያለ ከድሮ ጀምሮ የሚመላለስ መተው ያቃተን በእግዚአብሔር ፊት ወድቀን እሱን ነገር አስገዝተን እግዚአብሔርን ደስ ሲበለው ክብር ለኢየሱስ ይሁን ሰውነታችንን ቅዱስና ደስ የሚያሰኝ ህያው መስዋዕት አድርገን ለእግዚአብሔር ልናቀርብ ይገባናል እግዚአብሔር አምላክ ይርዳን ውስጣችን ያለው መንፈስ ኃይል የሚሰጥ መንፈስ ነው ውስጣችን ያለው መንፈስ ራሳችንን እንድንገዛ የሚያደርግ መንፈስ ነው ውስጣችን ያለው መንፈስ ከሰማ የሚያስተምር መንፈስ ነው ክብር ለኢየሱስ ይሁን ኃጢአት ሊነክስብን አይችልም ኃጢአት ሊነክስብን አይገባም ክብር ለኢየሱስ ይሁን ከኃጢአት በላይነን ክብር ለኢየሱስ ይሁን እንጸልይና እንጨርሳለን አሌሉያ።